ሰላም ጤና ይስጥልን ውድ የሀሳብ ሜዳ ታዳሚዎቻችን እንደምንከረማችሁ እንዴት ስንበታችሁ እንዴት አላችሁ ይህ በሀሳብ ሜዳችን ላይ በወዳጅ ወግ የምንነጋገርበት በወዳጅ ወግ ሀሳብ እያነሳን ሀሳብ የምንጽልበት ሜዳችን ነው እንግዲህ ዛሬም ለተወሰኑ ደቂቃዎች እንደ ወዳጅ የምንነጋገር እንደ ወዳጅ የምናወጋ ነው የሚሆነው ዛሬ የምንነጋገርበት ርዕስ ተረኛው አብይና ኦሮሙ ማን ማነገደበት አብይ ወይንስ ተቋሚዎቹ የሚለውን የምንመለከት ነው ነው የሚሆነው እንግዲህ ለዚህ ረስ መነሻነት የገፋፋኝ አንድ ጉዳይ አለ ክሰሞኑ አንዲት ጽሁፍን ለመጽሐፍ አስቤ የተለያዩ ስክሪንሻቶችን እየሰበሰብኩ ነበር እናም ከአንድ ሚዲያ ላይ ስክሪንሻት ለማድረግ ስሞክር አብዛኛው ነገር ኦሮሞማናንትን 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 የሚል ነው እናም ገረመኝና ምናልባት እዚህ ውስጥ የሌለው በጣም ኦረማ ምክንያት ያልሆነው ለሆነ ለሆነ ምክንያት ነው በቃ ማለት የሆኑ ሰዎች ቢፋቱ ኦረማና የከሌ ፍቺ የኦሮምማ ሴራና የሮናልዶ ግራ አለመሰበር ናንቢል ትንተና አለመካተቱ አስገርሞኛል እንዳያያዙ እና ይህንን ኦሮምማን ማንነገደበት ተረኛ የሚለውን ቃል ወይ ደግሞ ተረኝነትን አብይ ነገደበት ወይን ሰቾቹ እንግዲህ ይህንን ስል አንዳንድ ሰዎች ምናልባት ለሆነ ብሄር ጠበቃ የቆምኩ ሊመስላቸው ይችል ይሆናል ግን ስላል አይደል አይገርመኝም ምክንያቱም ኢትዮጵያ ውስጥ አንድ ትልቅ ችግር አለች በተለይ እነህ የራሳቸውን የኢትዮጵያዊነት ጣራ ላይ ያስቀመጡ ነገር ግን የየትኛውን ብሄር ተወካይ ሊሆኑ የማይችሉ ራሳቸውን ወክሎ እንኳን መቆም የማይችሉ ላሉበት ጥላቻ የተዳሩ ሰዎች አማራው ተራራው ለጸሎትና ቶክስ ነው የሚንበረከከው የሚል ሙዚቃውን ሲሰሙ የኢትዮጵያዊነት ሌልና አድርጎ ልባቸው ይቀበላል አሊቢራ አኒስ ብያን ቀባ ብየ ብየ ጫልቱ ብየ ከኦሮሚያ ተኩማን በዳቱ ብሎ ሲዘፍ ደግሞ ዘረኝነት ይሆንባቸዋል ግጥሙን ካሳትኩት ይቅርታ ኦሮሞም ኦሮምኛ ተናጋሪም ስላ ላይ ደለው ላሳስተው ይችላል ዳኛዋ ለአማራ ተራራው ብሎ ሲዘፍን ሳይዋጥል ቀርቶ ቀመረ ሱፍ አናፌ ሶሮሚያ ብሎ ሲዘፍን ካልታኘከልህ ጥላቻው አንተ ውስጥን ያለው ጥላቻው አንተ ውስጥ ነው ያለው የዘመነ ካሴ ብሔርተኝነት የኢትዮጵያዊ ጥብቅና ሆኖ ታይቶ የሶማሌው ብሔርተኝነት የኦሮሞ ብሔርተኝነት ወይ ደግሞ የትግሬው ብሔርተኝነት ኢትዮጵያን የሚያጠፋ ሆኖ ከመሰለ ራስን ፈትሸው የሽፍታ ጫካ መግባት ኢትዮጵያን ለማዳን መስሎ አይን ላይ ከታየህ እራስን በደንብ አርገ ፈትሸው እንቅጭቅጩን እንናገራለን እንደ አይነት ርሶች አይደፈሩም አይነኩም ብዙ ዱል አለባቸው ምንም ማድረግ አንችልም ህልም ተፈርቶ ሳይተኛ አይታደርም በርካታ የመማችን ምንጭ እሱ ነው ሀገርን የወደዱ መስሎ በብሄር ፍቅር መውደቅ ሀገርን ያዳኑ መስሎ ሌላ ጥላቻን መዝናት ለዛ ማሳያው በኦሮሚ ማስም የሚደረግ ንግድ ነው እንግዲህ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን እንደመጡ ከፍተኛ ተቋሞና ከፍተኛ ትግል እስካሁን እየተወረወረባቸው ያለው ከአብዛኞቹ የኦሮሞማ አክራሪ አቀንቃኞች ነው ኦሮሞነትና ኦሮሞማ የሚለውን ሐሳብ ለይቶ መመልከት በጣም አስፈላጊ ነገር ነው አብዛኞቹ ሰዎች አሁን ያለው መንግስት የኦሮሞ መንግስት ነው ብሎ ያምናሉ እኔ ደግሞ እሱን አምናሉ አሁን ያለው መንግስት የኦሮሞ መንግስት ነው ምክንያቱም አሁን ያለው መንግስት የኢትዮጵያ መንግስት ነው ኦሮሞ ደግሞ ኢትዮጵያ ነው አሁን ያለው መንግስት የሶማሌው መንግስት ነው አሁን ያለው መንግስት የአማራው መንግስት ነው ምክንያቱም አማራውም ትግሬውም ሶማሌውም ኢትዮጵያዊ ነው እቺ ተረኛ የምትል ቃል እንደ ዋዛ ተወርውራ የተፈታችበት አውድና የተያዘችበት መንገድ ለበርካታ ችግሮቻችን ምክንያት ሆኗል ወያኔን ከትግራይ ህዝብ ነጥሎ አለመመልከት ባለፉት ዓመታት ኢትዮጵያን ያስከፈላትን ዋጋ ተመልክተናል ወያኔ ኢትዮጵያን ለማጥፋት በተነሳበት ጊዜ ያኔ ወያኔና ኢትዮጵያ ለይቶ ባልተሰጡ ትችቶችና የትችት ውርወራዎች ምን ያህል የትግራይን ህዝብ ለጦርነት ለመማገድ እንደተጠቀመበት ያስተዋል ነው ምናልባት ወራት እንኳን አልሆነውም ብዙ ወራት እንኳን አልተቆጠሩም ከሱ ስንሳችሁን ካልወጣን እንግዲህ አሁን ያሉ የኦሮሚያ ብልፅግናን ወይ ደግሞ በቀድሞ ስሙ ኦህዴድን እንጠየፋለን የሚሉ ግለሰቦች የኦሮሞን ህዝብ አብረው ይወግራሉ ጥላቻን ይነዛሉ እነሱ በሚወረውሩት ጥላቻ በሁለት ህዝቦች መካከል የሚያድገውን የጥላቻ ካብ ግን አይመለከቱትም አያዩትም ምክንያቱም እሳቱ እነሱን አይነካቸው ግፋ በለው ተዋጋ አማራ ጠላት ነው ኦሮሞ ጠላት ነው የሚልህ ሲያትልና ዋሽንግተን ተቀምቶ የሚያወራው ሰውዬ የሚነደው እሳት አመዱ ረመጡ ፍሙ እንኳን አይለበልበውም ዋናው ሰዓት የሚያቃጥለው አንተን ነው ትኩሳቱ የሚያነደው የአንተኑ ወገንና የአንተኑ ዘመድ ነው ጅል ነው ከምንም የማይማረው ብልህ ከሰው ይማራል ብልህ ከሰው ስተት ይማራል ቢያንስ እንደ ብልህ ከሰው ስተት መማር ካልቻልክ አትሊስት እንደ ሞኝ ከራስ ስተት መማር አለብ ከጅልነት መሻል አለብ ሞኝ ነው ከሰው ስተት ነው ከራሱ ስተት ሀ በጣም ነገሮችን አስተውሎ ማየት እንዴት እንደምታደርግ እና ተረኛው ብይ በሚል ስም ኦሮሞማ የሚለው ስም ኦሮሞ ከሚባለው ህዝብ ጋር ተለጥፎ በርካታ ነገሮች ሲደረጉ እንመለከታለን በነገራችን ላይ የኦሮሞ ህዝብ ልጆቹ በሁለት ጎራ ተከፍለው ከመታኮስ በቀር እታች ያለው ህዝብ ከዚህ ስርዓት የተለየ ጥቅም አግኝቷል ብዬ ልክ ነው እማይካድ ጥቂት እንዴትና መቼ ስልጣን ላይ እንደሚወጡ አስበው የማያውቁ ሆዳሞች ልክ እንደ ዘመን ጊዜና ቦታ አገኘን ብለው እያግበሰበሱ ያሉ ሰዎች አሉ እነኚህ ሰዎች ግን ለምስኪኑ የኦሮሞ ህዝብ ወኪል ሊሆኑ አይችሉም ለይተ ልትሰድባቸው ለይተ ልታጠቃቸው ለይተ በአንተ ፖለቲካዊ ጨዋታና ጨዋት ካርታ ንገጣል የሳብ ክልት ትችላለ ከነሱ ጋር ግን ኦሮሞማ የሚባል እሳቤና ፖለቲካዊ ሀሳብን ይዘመተ ህዝብ ላይ ለጥፈ ህዝብን ሌት ተቀን አጀንዳ ጋር ማኮሰስ ደጋግሜ እንዳልኩት የሞት ቁብ የሞት እድር ታመጣ ይሆን እንጂ ምንም የምታተርፈው ነገር የለ በእርግጥ አንተ ዶላር ታተርፋለን በእርግጥ አንተ ኪስ ይሞላል በእርግጥ አንተ አንዲት የላብ ዘለላ ሳትወጣ ቤት ተቀምጠ በምትጠምቀው የጥላቻ ጌሾና በምታሰክረው የብሔርተኛ ጋጋታ ልክ 40000 ዶላር ታገኛለህ እንዴት ስራ ትሰራል እንዴት ሳምሮ ያስባል ድንቁርና ገቢ ሲያመጣ አደገኛ ደንቆሮ ሆኖ መገኘት የተሻለ ገቢ የሚያመጣ መስሎ ከተሰማ አፕግሬድ የምታደርገው ድንቁርናህን ነው እንጂ ሀሳብ አይደለም ችግሩ ይሄ ነው ተረኛው አብይ አመድ ይላል ኦብስ አብይ አመድ ተረኛ ነው ተረኛ ነው አብይ አመድ የማይካድ ነገር እኮ ነው ተረኛ ሆኖ ጠቅላይ ሚኒስትር ሆኖ እየመራ ነው ሌላ ባለተራ ደግሞ ነገ ይመጣል በተረኝነቱ ዘመን በአብይ ተረኝነት ዘመን የኢፌድሪ መንግስት ጠቅላይ ሚኒስትር ነው የኢፌድሪ መንግስት ጠቅላይ ሚኒስትር መሆን የሶማሌው ተወካይ መሆን የአማራው ተወካይ መሆን የሁሉም ተወካይ መሆን በአብይ ተረኝነት ውስጥ በዚህ ዘመን በነገር ላይ ያለብህን ፈተና ብታውቅ ያለህበትን ዘመንና ጊዜ ብትረዳ ለተረኝነት ጊዜ የምትመርጥበት ቦታ አይደለም ለምን አውድ ተረኝነት እንደሚጠቀሙበት እናውቃለን እማይካድ አጉራ ዘለል ወይ ደግሞ ድንበር ዘለል የሆኑ አላግባብ ድርጊቶች አሉ አይካድም ግን ወተት ስትለው አሬራ የሚያቀብል ተሰደሰት መጣ የሚቀበልን ህዝብ በዚህ መጠን ሌት ተቀን ጥላቻ በዛ ህዝብ ላይ መንዛት አስገርሞኛል አንድ አብይ ለ60 ሚሊዮን ኦሮሞ ምኑ ነው ሊሰመርበት የሚገባው ኦሮሞ እንዳላ አይደለው ነው ከአብዛኞቹ የኦሮሞ ብሔርተኞች ጋር እንዳውም የሀሳብ ልዩነት አለኝ በተለይ ጠቅላይ ሚኒስትሩን ካገኙት ጋር ሞገር ብሎ ባለፉት ዘመናት ባለፉት ጊዜያት ሲያካሄዱት የነበረው አካባቢ ብሄርተኝነት ትግል እን ጠቅላይ ሚኒስትሩ ከኦሮሞ ፖለቲከኞች ካምፕ እንደተነሳበት ወጀብ ተነሶበት እኮ ያውቅ እሱን በኦሮሞማ ሐሳብ ስም ለመክሰስ ያ በጣም በቂ ማስረጃ ነው። ሁሉን ነገር ሴራ እርገኸው አይሆንም ሴራ አለህ ብለ ሴራ እየጎነጎንክ ምስኪኑን ህዝብ መንዳት አይሆንም ይሄ ለአሁን ለአንተ ቀፈት እኮ ይሆናል ፐርሚንስ ለማግኘት እኮ ይሆናል እናውቃለን በጣም ንግድ ነው ያዋጣል ግን የምትነዛው ጥላቻ ነገ ዋጋ ታስከፍላለች እሽክርክሪት ነው እንዳልኳቸው ቲፒልፍ እና የትግራይን ህዝብ ለይተው ያልተሰጡ የፖለቲካ ትንታኔዎች ያመጡትን መዘዝ ነዋል ተመልክተነል። ማን በበላ ማን እንደተመታ ማን በጠገበ ማን ዋጋ እንደከፈለ ማን ጠጋቡ አናት ላይ ወቶ አስክሮት በተንገዳገደ ማን ተወድቆ እንደተሰበረ ተመልክተናል ጠቅላይ ሚኒስትር አብይ አህመድ ተረኛ ነው ተረኝነቱ ህዳሴ ግድብን ማስቀጠል ኢትዮጵያ ያሉባትን ዲፕሎማሲያዊ ጫናዎች መፍታት ያለብንን የኑሮ ወድነት ማረጋጋት ፖለቲካዊ ቀውሶችን መፍታት የሚባሉ ከፍተኛ ስራዎችን መስራት የሚጠበቅበት ተረኛ ጠቅላይ ሚኒስትር ነው ህዝብ ከጠዋት 11 ሰዓት እስከ ምሽት 6 ሰዓት ድረስ ተሰልፎ የመረጠው ተረኛ ጠቅላይ ሚኒስትር ነው ተረኛ እያልክ ለማሸማቀቅ አትሞክር ምክንያቱም ሚዛን ያነሳ ሄሊና ባለው ሰውና ማመዛዘን በሚችል ሰው ጭንቅላት ውስጥ ሚዛን የሚያነፋ ጉዳይ አይደለም ግን ኦሮሙማ በሚል ስም ህዝብ ለማጠልሸት የሚካሄድበት አካሄድ ጠበቃንን የሚሉት ህዝብ ራሱ በቃሊል ይገባል እኔ የአማራ ህዝብ እነኝን አይወክልም ምለው ለዚህ ነው የአማራ ህዝብ ከኦሮሞ ወንድም ህዝቡ ጋር አርሲ ላይ እንዴት ይኖር እንደነበር እንዴት እየኖረ እንዳለ እናውቃለን የነካን ዳሰስ ነው ነው ተመልክተ ነው ነው የኦሮሞና የአማራን አብሮ የመኖር ፍቅር እናንተ አትነግሩንም ልክ ነው ባለፉት ጥቂት ዓመታት ጥቂት ፖለቲከኞች ጉዳዩን ነቅንቀው ለማጠልሸት ሞክረዋል ምክንያቱም ሰካራም ከሁለቱም ወገን ያሉ በነገራችን ላይ ብሔርተኝነት ሲያሰክርህ የብሔርተኝነትን ጌሾ በጣም ስትጋተው ከባዱ ነገር ብስናን ብስና ነው ቅርሻትህ እዛ ብስና ውስጥ ሞት የብሔርተኝነት ስካር የሚያመጣው ቅርሻት ውስጥ መፈናቀላል ከእኔ በላይ ላሳር ስትል ከባዱ ነገርና ማአት ያለው ቆሜለታለው ለምትለው ህዝብም ነው ልማትን በነገራችን ላይ የትኛውን ብሔር ኢትዮጵያ ውስጥ ከየትኛውን ብሔር የተለየ ጥቅም አግኝቶ ያውቅ ቲፔሌፍ ትግራይ ስትሄድ እሽጉ ጥላ እሽግ ጥም ነው የጠበቃት እቺ ረስ በጣም ነው የምታፍጠኝ ዋጋ የለገሰ የሚል ጻፍ የካይሮ ፈረሶች የሚል መጽሐፍ ላይ አለች በፍት መጽሔት ላይ የታተመ መጽሐፍ ጽሁፎቹ ሰብስባ የታተመበት ላይ ና ሁልጊዜ ያስታውሳት አሉ ትዝ ይለኛል ጥጋብን ሳስታውስ አሁን እሽግ ዶላር ይዛ አትሸሽም ማወቅ አለብህ እነኛም ሲሄዱ እንደዛ ነው እሽግ ጥም ነው የጠበቃቸው ውሃ የሌለው የትግራይ ህዝብ ነው ውሃ ያልነበረው ንጹ ውሃ ያልነበረው ብርቅ የነበረበት የትግራይ ህዝብ ነው 27 ዓመት ስልጣን ላይ ሲቆዩ ያላዳኑትን ሰዎች ውሃ ያላጠጡትን ሰዎች በጥቂት ፖለቲካዊ ጨዋታዎች አመኔት አድረቦት ሊሞትላቸው ዳግም አደባባይ ወጣው በነገራችን ላይ አንዳንድ ሰዎች ይህን የዓላማ ጽናት ይሉታል ለእኔ የዓላማ ጽናት እንደዚህ አይደለም ዋሪቨር ዘኬዝ ህዝብ የማይረታባቸው ጉዳዮች ቢኖሩም ህዝብ እንደ ህዝብ አይተችም ህዝብ ሲሸነፍ ግን የምትመለከታቸው ንጥቦች አሉ ልክ እንደዚህ ህዝብ የሚረታበት ያው ሆነስ ታስበው ከባድ ነው ግን ብሄርተኛ ሳትሆን ስታስበው ግን ቀሌል ወይ ደግሞ ኤሌመንተሪ ኬዝ ነው እና እንዳልኩ ብሄርተኛ ሲሰክር የሌልኛው ብሄርተኛ ስካር አይታየው ይቅርታ ለቃሉ አንድ ተረታለች ምኖዬና ምኖዬ ይባባላሉ ሽታዬ ሽታዬ የሚል ምክንያቱም የሁለቱም መጥፎ ጠረን አይታወቃቸውም እና ሽታዬ ሽታዬ ነው የሚባባሉት ገብተዋል ብሄርተኛ ለብሄርተኛ ሽታዬ ሽታዬ እየተባባለ በሚጥለው የበርተኝነት ጉሽ ሰክረ ሀገር እንዳትንጥ ንጡ አይተነዋላ ንጡ አሳልፎ ሲደረን አይተነዋል ኤትኒክ ፌዴራሊዝምን ሰዎች የሚረዱበት መንገድ በጣም ያስቃል አንዳንድ ሰዎች የተረዱበት መንገድ በጣም ያስቃል አንዳንድ ሰዎች ኢትዮጵያን ኦሮማይዝ የማድረግ ነገር አለ ይላሉ አይመችም ሲጀመር ኢትዮጵያን ኦሮማይዝ ለማድረግ ቢፈልጉ ብትፈልግ የምትችለው ነገር አይደለም ማወቅ አለ ዳይቨርሲቲ የሚባል ነገር አለ እንዴት ብሎ እንደዛ ይሆናል ኢትዮጵያ ያለችበትን ነባራዊ ሁነት ካለመረዳት በቀር ከሆነ በስተቀር እንዳልኳችሁ ጥቂት አጉራ ዘለል የሆኑ ነገሮች አሉ አይካድ እነዛን አጉራ ዘለሎች ነገሮች ራሱ ለመፍታት እኮ ምች ሁኔታ አልተፈጠረም ነገሮቹ እንዳይፈቱ ከፍተኛ ሳንካ የሆነው ይሄው ኦሮምማ ኦሮምማ የሚል ቡድን ነው ነፍጠኛ ተብሎ የነበረውን መንግስት አብሮ ቆሞ የነበረውን መንግስት መሪ ፍላጎቱህን በቀላል አማርኛ መጥቶበታል ከሚባለው ካምፕ ወጥቶ አስጠብቆለ ሲያበቃ አንተ ሌላ ጉዳይ ስታስብ ላጣኸው ድል ራስን ተጠያቂ ማድረግ አለብን እና ይሄ ኦሮሞማ ኦሮሞማ ተረኛ ተረኛ የሚል ዳፋ የሚያስከፍለን ዋጋ ሌላ ነው አንድ አብይ ከ ሚሊዮን በላይ ለሆነ ኦሮሞ ምኑም ነው ምኑም ነው ኦሮሞ ዛሬም ሁለት ዩኒፎርም ለብሶ እየተታኮሰ ነው አንድ እናት ለሁለት እጆቿ ያታነባለች ማዶ ለማዶ ሆኖ ለሚታኮሱ ፖለቲካዊ ቀውስ ባመጣው ማለት ይቀጥላል ይቀጥላል የእኛ ዘመን የብሔርተኝነት ስካር እዚህ ደርሷል ይህን ከመመርመሪ ይልቅግን የሚነጉድብን ሰዎች ጋር ሄደን መነገጃ እንሆናለን ኦሮሞም አይልሃል ትሸምታለ ታሰጋበዋለ ትሳለቃለ እንደ ቀልድ በምትጥላቸው ቀልድና ቧልቶች ውስጥ ነገ ሞትና ልቂቶች አሉ አንተ በሌላው ስትቀልድ የኢትዮጵያዊነት ት ላይ ቆመህ ነው ሌላው በአንተ ሲቀልድ ግን ስግጥና ነን ይመስልህ ደንበኛው ስግጥ ያንተነህ ኢትዮጵያ በሚባል ካባ ውስጥ የኖር ከሆነ አትሊስት ልትከባበር ይገባል በአንድ ሃይማኖት ሲቀለድ ምትስቅ በሌላው ሲቀለድ የምታለቅስ በአንድ ብሔር ሲቀለድ ጥርስ የሚከፈት አንተ ስትነካ ኢትዮጵያ ተነካች የምትል ከሆነ የመጨረሻ ውዳቂው ፐርሰን አንተ ነ እቅጭ መናገር አስፈላጊ ነው በነገራችን ላይ ሲሽመኖመኑ ልክ የመሰሉ ጉዳዮች ልክ አላይደሉም አንዳንድ ነቶች ይፈራሉ ነኩ ማይንዳችን ላይ በተሰራብን ነገር ማለት ነው መስበር መቻል አለብ ከዛቼን መውጣት መቻል አለብ እና ይሄ መዘዙ ብዙ ነው ይህን እንዳነሳ ያደርገኝ ሳያደረገኝ ሳየው ስክሪንሻቱ እንዳለ ኦሮሞማ የሚል ቀ የሌለው ነገር በጣም ጥቂት ነው ተረኛ የሚል ንግግር የሌለበት ቪዲዮ በጣም ጥቂት ነው እና ምን ያህል ጥላቻ ተደስተዋል እና እንደተነዛው ጥላቻ በነገራችን ላይ ስቲል መቆየታችን እጅግ የሚገርም ነገር ነው ሩዋንዳውያን በአንድ ሬዲዮ ፕሮግራም ተተላልቀዋል እኛ በዚህ ሁሉ ጥላቻ ካልተላለቅን መቼም አንተላለቅ የሚገርም አይነት የጥላቻ ስፒሪት ነው ያለባቸው ሰዎች ንጽጽራቸው ልከኛ አይደለም እና በኦሮማ ማነገድበት ካልከኝ እነ ሰዎች ነገዱበት እንጂ አብይ አህመድማ በኦሮማ መነገድ ወይ ደግሞ እነሱ እንደሚሉት ሀሳብ ስላልተቀበለ ነው ኦሮሞማ ያቀነቀናለሁ ከሚለው ካምፕ ከፍተኛ ተቃውሞ የመጣበት ይህን ማወቅ መቻል አለብ መቀበል መቻል አለብ ይህን መቀበል የማይችል ጭንቅላት ካለ ታየው አንዳንዱ ዩቲብ ላይ ከመምጣት ሜንታል ሆስፒታል መሄድ በጣም ወሳኝ ጉዳይ ነበር በረ ፕሬስ ነበር ግን ያው ጊዜና አጋጣሚ ዘመንና ሁኔታ ሲያመቻችልህ እንትን ትላለ ሀሳብ እንትሸጣለ ወተ ለገዥ ህሊና ከሌለ ምን ማድረግ ይቻላል በተለይ በእንደዚህ አይነት ሚኒስትሪ ባልሆኑ ሚዲያዎች ላይ ሳንሱር ህሊና ነው ሰው ከእንስሳ የሚለየው በህሊናው ነው ያሰብ ሁሉ የምትናገር የመጣልን ሁሉ የምትተፋ ያሰላሰል ከሆን ሁሉ ከሆነ ሳትደምር ሳትቀንስ ሩል ከሌለ ማትስ እንኳን ቦዲ ማስ የሚባል ህጋሉ ማትስ ላይ እንኳን ብዙ ጎዛ አሉ ግን ልታውቁት ይገባል ማለት ነውና እነኚህ ሰዎች ምንም ላይ ጎበስላል አይደሉ ነገሩ ብቻ ማወቅ መቻል አለብ እነ ጉዳዮች ዳፋዎች ተረኛ ነው አመድ በጣም ተረኛ ነው ሌላ ጠቅላይ ሚኒስትር የለም ሱ ነው ተረኛ ጠቅላይ ሚኒስትር ሌላ ጠቅላይ ሚኒስትር እንጠብቃለን። ብልጽግና ተረኛ መንግስት ነው አዎ ሌላ ፓርቲ አገሪቷን እየመራት አይደለም ተረኛ ሱ ነው በቀጣዩ ተራውን ካጣ ሌላ ተረኛ ፓርቲ ከመጣ የምንመለከት ነው የሚሆነው ከዛ እሱንም መደገፍ ባለብን እየደገፍን የምንቀጥል ነው የሚሆነው ብርሃና ማሳብን ይዞ ከመጣ ምክንያቱም የምንቆመው ስለ ኢትዮጵያ ስለሆነ በኦሮሞማ ግን ከኦሮሞ ህዝብ በላይ ያተረፈው ኦሮሞማ ንቃወማለሁ የሚለው ጥቂት ቡድን ነው እና ነገር ወደ ጎን በደንብ ነቃ ብሎ መመልከት ያስፈልጋል እኛ ግን ደግ ደጉን እናወጋለን በጎ በጎን እናወራለን ሁሉም ነገር ከሀሳብ ይጀምራል መነሻችን ነው የሰላም ጋዜጠኝነት ደግሞ መርሃችን የኔና የእናንተ ሀገር እንደ ልማድዋ ታሸንፋለች ፈጣሪ ኢትዮጵያና ህዝቦቿን አብዝቶ ይባርክ ውድ የሜዳችን ታዳሚዎች ቸርቆዩ